ሰላም ታዲያስ እንዴት ናችሁ የአዩ ግራፊክ ዲዛይን አማሪክ ግራፊክስ ዲዛይን ዩቲዩብ ተከታታዮች ስለ ሰንደቅ ዓላማዎች ዲዛይን አስባችሁ ታውቃላችሁ ሰንደቅ ዓላማዎች ማለት ለምሳሌ በምን መልኩ ይሰራሉ ምናምን የሚለው ነገር ለማየት ያህል ሞክራለሁ በቅርቡ ኢሉስትሬተር ላይ ገብተን ነበርና ስለዚህ በኢሉስትሬተር ሊሰሩ የሚችሉ ሰንደቅ ዓላማዎችን ወይም ደግሞ ባንዲራ የምንላቸው እንዴት እንሰራለን የሚለውን ለማሳየት ሞክራለሁ ለምሳሌ ለዛሬ አንድ ሶስት ሰንደቅ ዓላማዎችን ወይም ደግሞ ባንዲራዎችን ለማሳየት ሞክራለሁ ለምሳሌ የመጀመሪያው እዚህ ጋር የምታዩት እንዴት ተሰራ እንዲሁም ደግሞ የተለያዩ አማራጮችን ተመርጣለሁ ለምሳሌ አፍሪካ ካርታን በፒክቸር በማስገባት ወይም ደግሞ ሌሎቹ እነዚህ ዙሪያውን በማዞርና ወይም ደግሞ ዱፕሊኬት በማድረግ ሮቴት በማድረግ እንዴት እንሰራቸዋለን እንዲሁም ደግሞ እዚህ ጋር የምታዩትን ጨረር እንዴት እንሰራቸዋለን የሚለውን በዛው በሂደት የምናያቸው ይሆናል ማለት ነው ሁለተኛ ላይ ያስኩት የሀገራችንን ባንዲራ ነው የሀገራችን ባንዲራ ኔክስት ላድርገውና ለምሳሌ ልክ እንደዚህ የተሰራው ባንዲራ እንዴት ተሰራ ነው ጥራትስ ባለው መልኩ እንዴት ይሰራል የሚለውን ነገር እናያለን በሶስተኛ ደረጃ ያስኩት የጃማይካ ባንዲራ ነው ከለርፉል የሆኑ ባንዲራዎችን ለማሳየት ሞክራለሁ በትክክል ተከታተሉ አመሰግናለሁ እስቲ እንቀጥል እኔ ለምሳሌ ለዛሬ ጀስት አጭር የሆነ ትንሽ 3 በ2 የሆነ ኢንች 3 ፔጅ እዚህ ጋር ከፍታለሁ 3 አርትቦርድ ማለት ነው ቺዝ ኢሉስትሬተርን ያልተከታተላችሁ ከዚህ በፊት ማየት ትችላላችሁ ይሄንኛው ወደ ኢንች ልቀይረውና ምክንያቱም በሚፈልጉት ሳይዝ መስራት ትችላላችሁ በት ለኔ 3 በ2 ኢንች አነስተኛ የሆነ ለስቲከር የምትሆን ፍላግን ሰራለሁ ማለት ነው ሴም ዋይኬ ቢሆን ይመረጣል ባይሆንም አርጂቢም ለዲስፕሌይ ከሆነ ወይም ደግሞ ለስክሪኖች ምናምን ከሆነ የምትሰሩት አርጂቢ ማድረግ ትችላላችሁ ለጊዜው እኔ በሴም ዋይክ ይሄዳለሁ ሰው እዚህ ጋር ስም ልስጠው ባንዲራ ኢን እንግሊሽ አማርኛ ማለት ነው ሰው ኦኬ ልበል ሶስቱ ፔጆች አሉ ኮንትሮል 0 2 ፊት ፔጅ ወይም ደግሞ ፊት ለፊት የመጀመሪያው ፔጅ እንዲመጣል እናደርጋለን ስለዚህ የመጀመሪያው ስራችን የሚሆነው የአፍሪካ ዩኒየን ባንዲራ ይሆናል ማለት ወይም ሰንደቅ ዓላማ ይሆናል ማለት ነው ሶ በመጀመሪያ የምናደርገው ምንድነው እዚህ ጋር ሼፕ ቱልሶች አሉ ቱልስ ባሮች ላይ ሞር እንጠቀማለን የምንጠቀማቸው ነገሮች ቱልስ ባር ላይ ይሆናል ማለት ነው ስለዚህ እዚህ ጋር ቱልስ ባር ላይ ሬክታንግልን መርጠና ሙሉ ለሙሉ ፔጁን እሸፍነዋለሁ ኦኬ ሬክታንግል ቅርጹን ሙሉ ለሙሉ እሸፍነዋለሁ እዚህ ጋር እንደምታያችሁ ቀለምና ስትሮክ ባለፈው ትንሽ ለማሳየት ሞክራለሁ ባክ አድርጋችሁ ማየት ትችላላችሁ ወይም ደግሞ ወደ ኋላ ተመልሳችሁ ማየት ትችላላችሁ ዩቲዩብ ላይ ይሄንኛው እንደዚሁ ሰሌክት አድርጉ ከዛ ይችኛዋን ስትሮክዋን እናጥፋት ወይም ነን ማድረግ ማለት ነው በነገራችን ላይ ለስትሮክ ለብቻው ቀለም ነው ያለው ለፊል ደግሞ ወይም ደግሞ ውስጡን ቀለም ለመብራት ደግሞ ለብቻው ነው ማለት ነው ስለዚህ እኔ የፈለኩት ትንሽ ላይተር የሆነ ወይም ደግሞ ትንሽ ደብዘዝ ያለ አረንጓዴ ቀለም ነው ማለት ነው ሶ አረንጓዴ ቀለሙን አፕላይ አድርጋለሁ ይሄን እንዳደረኩኝ ይሄንን የሰሌክት ሆኖ እንዳይንቀሳቀስብኝ ልክ እንደዚህ እንዳይሙቭ እንዳይሆን እንዳይንቀሳቀስብኝ ምን አደርጋለሁ ሎክ አድርጋለሁ ሎክ ለማድረግ ኮንትሮል ወይም ኮማንድ ሁለት ቁጥር ወይም 2 ኮንትሮል ወይም ኮማንድ 2 ተጠቀማላችሁ ይሄን ካደረግን በኋላ ቀጣዩ ፓርት የሚሆነው ስታር መስራት ነው ጨረሯን ፓርት መስራት ነው ስለዚህ ጨረሯን ለመስራት ለምሳሌ ስታር ላይ ትሄዳላችሁ ይሄንኛው ወደ ነጭ ቀለም ቀይሩት ኦኬ ነጭ ቀለም ላይ ካደረግን በኋላ ስታሩ ላይ ያላችሁ እዚህ ጋር ነው ስታር መስመርቱ ሬክታንግል ያገኘንበት ላይ ስታርን ከስር ታገኛላችሁ ዝም ብላችሁ ገብታችሁ ደብል ክሊክ ብታደርጉ የስታር አማራጮች ያሳያችኋል ለምሳሌ ስታር የምናቀው ስታር አምስት ጎን ነው ለምሳሌ ኦኬ ብለው አምስት ጎን የሆነች ስታር ልክ እንደዚህ እንደምታዩት ያመጣልኛል አይ ግን ተጨማሪ ለአይነት ወይም ደግሞ ተጨማሪ ጎኖች ወይም ደግሞ ፖይንቶችን መጨመር የምፈልግ ከሆነ ልክ ቅድም እንዳደረግነው ስታር ላይ መሆን እርግጠኛ ነውና ደብል ክሊክ እናደርግና የምንፈልገውን እንሰጣለን እዚህ ጋር ማለት ነው ስለዚህ አሁን የአፍሪካ የዩኒየን ባንዲራ ላይ ያለው ምናልባት 53 ሀገራትን መሰለኝ የሚገልጸው እርግጠኛ አይደለሁም ግን 53 ብዬ ሰጠዋለሁ ሶ ኦኬ እንላለን ይሄው እንደምታዩት በጣም ፋይን የሆነ ጨረር የመሰለ ነገር አፕላይ ያደርግልናል ማለት ነው ሶ በተለያየ መልኩ እነዚህም ለፀሐይ ቅርጽ ወይም ደግሞ የተለያዩ ነገሮችን ለማሳየት በተለይ ለልጆች ቡክ ምናምን የምትሰሩ ሰዎች ካላችሁ ይህንኛው ተመራጭ ነገር ልታገኙ ትችላላችሁ ብዬ ገምታለሁ እንቀጥል ይህንኛውን ወደ መሀል ላይ ማስቀመጥ አለብኝ ስለዚህ እዚህ ጋር አላይመንት የምንለዋለን ኮንትሮል ባላችን ላይ አላይመንት የምንለው ነገር አለ አላይመንትን እዚህ ጋር ሴሌክት ስናደርግ እናገኘዋለን አላይን ቱ አርትቦርድ ማለት በፔጁ መሀል ላይ አላይን ወይም ደግሞ አስተካክልልኝ ለምሳሌ መሀል ላይ ፔጁ ላይ አድርግልኝ ወይም ደግሞ በግራ በኩል በቀኝ በኩል የሚሉ ነገሮች ይኖራሉ ማለት ነው ለምሳሌ በግራ በኩል በሆሪዞንታል አላይን ሴንተር ወይም ደግሞ ሌፍት ሳይድ ራይት ሳይድ የምንላቸውን ነገሮች ያደርግልኛል ለምሳሌ እኔ የፈለግኩት ሆሪዞንታል አላይን ሴንተር እና
vertical line center. እንደምታዩት በትክክል ሴንተር ላይ ይቀመጣል ማለት ነው። ምናልባት ሴንተሩን በትክክል ለማለት የምትፈልጉ ከሆነ ፔጅ ላይ ያላችሁ ሌላ ነገር ሰለክት አታደርጉ በነገራችን ላይ ይሄን ሰለክት ሳደርገው ሪሊዝ ለማድረግ ወይም ደግሞ ለመልቀቅ የተመረጠውን ለማጥፋት የምትፈልጉ ከሆነ ውጭ ላይ ዝም ብዬ ሰለክት ማድረግ ነው። ይተፋል ማለት ነው። ሰለክት የሆነ ነገር የለም። አሁን እንደምታዩት ዶክመንት አርትቦርድ ላይ ይመጣልናል። ሶ ዶክመንት ሴታፕ ላይ ትመጡና ኤዲት አርትቦርድ የሚል ነገር አለ። ይሄንን ሴንተር ጂኒዋን ሰለክት ታደርጓታላችሁ። ሴንተር ፓርት ሰጥላችኋል ማለት ነው። ስለ አርትቦርድ መጀመሪያዎቹ ክላሶች ላይ ስላሳየሁኝ እሱን ማየት ትችላላችሁ። አሁን ሴንተር ፓርት ነኝ ያለሁት። ናው ትንሽ ሳይዙ ከፍ ስላለብኝ የተወሰነ ልቀንሰው። ሺፍት እና አልትን በመያዝ ትንሽ ቀነስ አድርጓለሁ። ወደ ውስጥ ትገፉታላችሁ ማውሳችሁ ማለት ነው። ማውሳችሁ ሌፍት ክሊክ ይዛችሁ ዘይን ካደረግን በኋላ ቀጣዩ የሚሆነው ፒክቸር ማምጣት ነው። የአፍሪካ ካርታ እንደምታዩት ፒክቸር ነው የምናመጣው፣ ወይም ደግሞ አፍሪካን ፈልገን ማምጣት አለብን ቅርጹን ማለት ነው። ስለዚህ እኔ ከኢንተርኔት ያወለድኩት አለ። ለምሳሌ ፋይል ብዙ ጊዜ ስትጠቀሙ ኢሉስትሬተር ላይ ፕሌስ አድርጋችሁ ተጠቀሙ። ፒክቸር የምታስገቡ ከሆነ ማንኛውም አይነት ፒክቸር የምታስገቡ ከሆነ ፕሌስ አድርጋችሁ ተጠቀሙ። ሰው ለምሳሌ እዛው ዶክመንቴ ላይ ልግባ እና ኢሉስትሬተር ፎርማቴ ላይ ልግባ። ሰው እዚሁ ጋር የፍላግ ፎልደር ልፍጠር እና እዚህ ጋር የአፍሪካ ካርታ አለኝ ፕሌስ እለዋለሁ። እንደምታዩት ይሄንኛው ሼፕ ነው። ሼፕ ሆኖ ግን ፒክቸር ነው ማለት ነው። እንደዚህ አይነት ነገሮችን ኢሉስትሬተር በትክክል ላይ ይሰራላችሁም። ለምሳሌ እንደምታዩት ባክግራውንድ ይዞ መጥቷል። ይህን ፈልቄ ወደ ሼፕነት ተቀይሮ ወይም ደግሞ ወደ ቅርጽነት ተቀይሮ መሀል ላይ የምፈልገውን ነገር የምፈልገውን ቀለም መቀየር አለብኝ። እንደምታዩት ቀለም መቀየር አልችልም፣ ጀስት ትሬስ ማድረግ ነው የምችለው። ስለዚህ ኢሜጅ ትሬስ እለዋለሁ። ቀጥታ ኢሜጅ ትሬስን ሰሌክት ታደርጋለች። ኢሜጅ ትሬስ ማለት ምንድነው? ወደ ቬክተር መቀየር ወይም ደግሞ ወደ ቅርጽ መቀየር ማለት ነው። እዛው ላይ ኤክስፓንድ የምትል ከጎናለች ሰሌክት አድርጓል። ቴኔን ካደረጋችሁ በኋላ ሰሌክት አድርጋችሁ መልሳችሁ ራይት ክሊክ አንግሩፕ የሚለውን ትጫናላችሁ። ውጭ ላይ ሪሊዝ አድርጌዋለሁ። ሰሌክት ዲሌት፣ ነጩን ፓርት አልፈልገውም። ይሄንኛውንም ዲሌት አደርጋለሁ። ልክ ይህን እንዳደረግኩኝ ሁለቱንም ሰሌክት አደርጋለሁ። ዊች ኢዝ ይሄ ለብቻው ነው፣ ይሄንኛውም ለብቻው ስለሆነ ማለት ነው። ስለዚህ ሁለቱንም ሰሌክት እናደርጋለን። እዛው ላይ ራይት ክሊክ አድርጋችሁ ግሩፕ አድርጉት። ከዛ ቅድም አላይን ሴንተር ስላደረግን አላይን ቱ አርትቦርድ ስላደረግን ሴንተር ኤንድ ሴንተር ኤግዛክት ቦታው ላይ መጥቶ ይቀመጣል ማለት ነው። ትንሽ ከፍ ላድርገው። ሶ ሺፍት እና አልትን ይዤ አሁን ደግሞ ሌፍት ክሊክን እንደተጫንኩኝ ትንሽ ሳብ ነገር ማድረግ ማለት ነው። ሶ እዛው ላይ ያለሁኝ ከለር የዚህኛውን ቀለም መስጠት ነው የፈለግኩት። ስለዚህ አይድሮፐር ቱል አለ ፎቶሾፕ ላይ ምናምን የምንጠቀምበት ነው። አይድሮፐርን ትመጡና ክሊክ ታደርጋላችሁ። አይድሮፐር ቱል ግሪን ያደርግላችኋል፣ የራሱን ከለር ይሰጥላችኋል። እዛው ላይ ስትሮክ እዚህ ጋር አለ። ስትሮክን ሰሌክት ታደርጉና ዋይት ስትሮክ የተወሰናለሁ። የስትሮክ ፖይንት ወይም ደግሞ መጠኖቹን ለመቀየር የምፈልጉ ከሆነ ለምሳሌ እዚህ ጋር እንደምታዩት ይሄ ዙም አድርጌ ለማሳየት ልሞክር። እዚህ ጋር ለምሳሌ በጣም ሰፊ ነው ይሄኛ የማየው ስትሮክ ማለት ነው፣ ወይም አውት ላይ ነው የምንለው ማለት ነው። ስለዚህ እሱን ፖይንቱን እዚህ ጋር ከጎን ከስትሮክ ጎን ያለችውን ፖይንት ሰሌክት አድርግና የምፈልገውን ቅርጽ ቀንሳለሁ ማለት ነው። ይሄ በቂ ነው ለኔ። ስለዚህ ኮንትሮል ዜሮ መልሼ ቱ ፊት ፔጅ ናቪጌት ማድረግ ማለት ነው። ልክ እንደዚህ ያደርጋለሁ። ጉድ ሶፋር ወይም ደግሞ በተሻለ መልኩ የተሻለ ነገር አምጥተናል። ስለዚህ አሁን የቀረን ምንድን ነው? ዙሪያውን ኮከብ ማስገባት ነው። ስለዚህ ኮከቦቹን ዙሪያውን እንዴት እናደርጋለን የሚለውን እናያለን። ሰው ኮከቡን ሰሌክት አደርጋለሁኝ። የምፈልገውን ቀለም እጫናለሁ። ለምሳሌ ቢጫ ነው የምፈልገው። ሰው አልትን እጫናለሁ፣ ትክክለኛ የሆነ ስታር እንዲመጣልኝ ማለት ነው። በመጠኑ ክሊክ ድራግ አድርጋለሁ። እዚህ ጋር እንደምታዩት ቅድም የሰጠነው ጨረር ነገር ያደረግንበት ነገር ስላለ በትክክል አይመጣም። ሶ እንደዚህ አይነት ነገር ከመጣ ምንም ችግር የለውም። ደወል አባውሬት ባለበት ሁኔታ ላይ ምን ታደርጋላችሁ መሰላችሁ? እዚሁ ላይ ሰሌክት ታደረጉና እንደ ቅድሙ ደብል ክሊክ ታደረጋላችሁ። ይሄ 53 የሚለውን ወደ አምስት መቀየር አለብን ማለት ነው። ናው ኦኬ እንለዋለን። በት ወደ አምስት የቀየርኩትም ትክክል አልመጣልኝም። ሶ ልመለስ። ኤጌን ሰሌክት ደብል ክሊክ አምስት ጎን አድርጓለሁ። ስቲል እንደዚሁ አድርግና ፕላይ አድርጋለሁ። ይህንኛውን ሪሴት ማድረግ ይኖርብኛል ማለት ነው። ሪሴት ማድረግ ይኖርብኛል። በምፈልገው መልኩ አፕላይ አድርጓለሁ። ሌት ሰይ ትሪ ጎን ፋይቭ ጎን ስታር እጠቀማለሁ። ይህን ስትሮኩን አጠፋለታለሁ። ሶ ይህንኛውን ልክ በዚህ መሰረት ካደረግኩኝ በኋላ ክሊክ አደርጋለሁ። አልትን ይዤ ድራግ አደርጋለሁ ማለት ነው። አምስት ጎን አድርገዋለሁ። አልትን ይዤ ድራግ አደርጋለሁ። ሰው ትክክለኛው ላይ አፕላይ ያደርግልኛል። ሰው በምፈልገው ሳይዝ አስቀምጫዋለሁኝ። ዙም ላድርግ። ይህንን ሳይዙን እዚሁ ላይ
ትንሽ ቀነስ እናደርጋለን ቢያንስ ቢያንስ በዚህኛው ቲዩ ነገር ቢሆንልን በጨረሮቹ ቲዩ ቢሆንልን እንመርጣለን ምናልባት ካስፈልገ እንኳን እዚች ጋር ጫፏ ላይ ሆናችሁ ሮቴት እቺ ቅርጿስ ተመጣ ካርቭ ቅርጿስ ተመጣ ሮቴት ታደርጓታላችሁ ማለት ነው ሶ ይሄንን ካደረግን በኋላ ሰለክት እናደርጋለን ይሄንን ዙሪያውን ሮቴት ለማድረግ የምንፈልግ ከሆነ መልቲፕላይን ዱፕሊኬት ማድረግና ሮቴት ማድረግ ያው ቱል ማወቅ አለብን ስለዚህ መሳሪያው ነው ለምሳሌ ይሄን ሰለክት እንዳደረኩኝ ሮቴት ምልክት እቺኛው ካርፍ ነገር ምልክት ያለቻትን ሰለክት አደርጋለሁ ያንን ሰለክት እንዳደረኩኝ በቅጽበት እዚህ መሃል ላይ መጣና ክሊክ አደርጋለሁ አንድ ጊዜ ልክ ክሊክ ሳደርግ እንደምታዩት ካርሰሯ ተቀይራለች አልትን ይዛለሁኝ አልት ዱፕሊኬት አደርጋለሁ ማለት ነው ኦኬ አልትን እሺ ዱፕሊኬት አደርጋለሁ ወደላይ ወስዷለሁ ራሱ ሮቴት ያደርገኛል ከዛ ሰው ላይ ሙልቲፕላይ ዱፕሊኬት ለማድረግ ኮንትሮል ዲን ስትጫኑ ራሱ ሮቴት ፖይንቱን ይዞ ቀድም የነካነው ስላለ ወደ ምንፈልገው ቁጥር አፕላይ ያደርግልናል ማለት ነው ይሄው እንደምታዩት በዙሪያው ይቀመጥልኛል ማለት ነው ፐርፌክት በጣም ፐርፌክት ነው የመጣው ማለት ነው ስለዚህ እነዚህን በዚህ መሰረት አፕላይ ታደርጋላችሁ ማለት ነው ለመድገም ያህል ላሳያችሁ ጀስት ለመለስና ኮንትሮል ዜድ ነው የተጫንኩት ሶ ወደ ባክ ያደርጋልኝ ነው ልክ ይሄን ሰለክት እንዳደረግን ያው እዚሁ ጋር ሰለክት እንዳደረግን ኦኬ ሮቴት ሰለክት አደርጋለሁ ቀጥታ እዚ መሃል ሴንተር ላይ መጣና እቺ ፖይንት ቀድም የነካናት አላቻል ክሊክ ሳደርግ ካርሰሯ ተቀይራለች አልትን ጫናለሁ ድራግ አድርጌ ወደዚህ ወስደዋለሁ ማለት ነው ይሄን ካደረኩ በኋላ ኮንትሮል ዲ የሚባለውን ጫናለሁ ይሄው ዙሪያውን እስከምፈልገው ድረስ መደ እንዳደረቡት ጀስት ባለበት ሁኔታ ላይ የተወሰነ ተጠብቁትና አፕላይ ታደርጉታላችሁ የተወሰነም ትንሽ ጋፕ አለው ኤኒዌይስ በመፈልጉት መሰረት አፕላይ ማድረግ ትችላላችሁ ማለት ነው ስለዚህ ይሄንን በአፍሪካ ዩኒየን ካርታን በዚህ መልኩ ልንሰራው እንችላለን ማለት ነው ሶ በቀጣዮቹ ክላሶች ላይ እንገናኛለን ለዛሬ የአፍሪካ ካርታውን ብቻ ይበቃናል ብዙ ጊዜ እንዳይወስድባችሁ ብዬ ነው መልካም ጊዜ